በአብዛኛው ምንም አይነት ምልክት ሳያሳይ በርካቶችን እየገደለ ይገኛል የደም ግፊት በሽታ። የሰውነት ክብደታቸው ከፍተኛ የሆነ ጭንቀት የሚያበዙ የኩላሊትና የስኳር በሽታ ያለባቸው ሲጋራና የአልኮል መጠጥ የሚያዘወትሩ ሰዎች ለበሽታው የበለጠ ተጋላጭ መሆናቸውን የጤና ባለሙያዎች ይገልጻሉ። የስኳር በሽታ ለከፍተኛ የደም ግፊት ዳርጎኛል የሚሉት አቶ የማታ ወርቅ አለማየሁ በጥቁር አንበሳ ስፔሻላይዝድ ሆስፒታል ሕክምናቸውን ሲከታተሉ ነበር ያገኘናቸው። ቸልተኝነትን በመኖሩ ይሄ ነገር እየጨመረ እዚህ ጋር ሊደርስ ችሎ የስኳር ህመም፣ የደም ግፊትን፣ የኮሌስትሮልን ችግሮችን ፈጥሮ አሁን ላለሁበት ደረጃ እንድደርስ አድርጎኛል። እናም ሰዎች በጤናቸው ጉዳይ መዘናጋት የለባቸውም የአቶ የማታ ወርቅ ምክር ነው። አንዳንድ ሰዎች መዘናጋት ብዙ ጊዜ ህይወታቸውን የሚያጡበት ትልቁ ችግር ይሄ መሆኑን ለመረዳት ሽያለሁ። እኔ ሌሎች ወንድሞቼም ራሳቸውን በመጠበቅና ራሳቸውን በመርዳት ከሞት ባሻገር መከላከል፣ እነዚህ አይነት ህመምን መከላከል የሚቻል መሆኑን እንዲያውቁት እንዲገነዘብሉ እንፈልጋለን። ለደም ግፊትና ለተለያዩ ተላላፊ ያልሆኑ በሽታዎች ከሚያጋልጡ ምክንያቶች መካከል በኑሯችን ተገቢ ያልሆነ የአመጋገብ ስርዓት አንዱ መሆኑን በአዲስ አበባ ዩኒቨርሲቲ የህክምና ሳይንስ ኮሌጅ የልብ ህክምና ባለሙያ የሆኑት ዶክተር ደጁማ ያዴታ ይናገራሉ። ብዙ እንቅስቃሴ ያለማድረግ፣ የሰውነት ክብደት መጨመር፣ የተለያዩ ቅባት የበዛባቸው ምግቦች ስንመገብ ለደም ግፊትና ለተለያዩ የተላላፊ ያልሆኑ በሽታዎች ያጋልጣሉና እንደሚታወቀው እነዚህ የኑሮ ሁኔታዎች በዓለም ደረጃም በሀገራችንም እየተቀየረ ያለ ነው የምናየውና ምንም እንኳን የደም ግፊት መንስኤው ባይታወቅም ለእነዚህ የሚያጋልጡ ነገሮች ግን እየጨመሩ መሆናቸውን እለት ተእለት እያገኘን ነው። አብዛኞቹን የልብ በሽታዎችን ለመከላከል የሚቻል መሆኑንም ዶክተር ደጁማ ገልጸዋል። እንቅስቃሴን በመጨመር አመጋገብ ባህሪያችን በመቀየር የሐኪም ምክር በመቀበል ብዙዎቹን የልብ በሽታዎች መከላከል እንችላለን። ሌላ በእኛ ሀገር እየተስፋፋ ያለው ሌላ የልብ በሽታ አለ። ያም የጉሮሮ ህመም ነው። የጉሮሮ ህመም ተከትሎ የሚመጣው ነው የልብ በሽታ በጊዜው በማከም መከላከል እንችላለን። ሌላ ምንድነው? ያው የደም ግፊት ምልክት የለውም በብዛት። የመጀመሪያው ምልክት ልክ እንደሳቸው እንደመጡ ሊሆን ይችላል። ስለዚህ ደም ግፊትን ቀደም ብሎ በመለካት በቀላል ነገር ማንኛውም ክሊኒክ ሄዶ ተለክተው የራሳቸውን የደም ግፊት ልኬት ምንም ከዚህ አንደኛው ኖርማል ከሆነ በአመት አንዴ በስድስት ወር አንዴ ተለክተው የደም ግፊታቸውን ችግር ካለ ቢታከሙ ከሌለም ደግሞ ክትትል ቢያደርጉ ጥሩ ነው። ኢቲቪ ያነጋገራቸው አቶ የማታ ወርቅም ህክምናቸውን ሲያጠናቅቁ ሌሎችን ለማስተማር መዘጋጀታቸውን ነው የገለጹት። ለሀገሩም ሆነ ለቤተሰቡ ማድረግ የሚገባውን ሸፍኖ መሄድ ሳይችል እንዳያልፍ ራሱን እንዲጠብቅ መምከር፣ በተለይ በደም ግፊትና በስኳር የተጠቁ ሰዎች በየወቅቱ በየሶስት ወሩም ሆነ በሐኪም በሚሰጣቸው ምክር ሳይለዩ ራሳቸውን መርዳትና ወገኖቻቸውን መጠበቅ እንዳለባቸው ለመምከር ተዘጋጅቻለሁ። ደም በሰውነታችን እንዲዘዋወርና ጤናማ ሆኖ ለመኖር የአመጋገብ ስርዓታችን ማስተካከልና ስፖርታዊ እንቅስቃሴ ማዘውተር እንደሚገባም የዘርፉ ባለሙያዎች ይመክራሉ። በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን እንግዳ እዚህ ስቱዲዮ ጋብዘናል። እንግዳችን ረዳት ፕሮፌሰርና የልብ ሕክምና ስፔሻሊስት የሆኑት ዶክተር አብዱል ሰመድ አደም ናቸው። ጤና ይስጥልን ዶክተር። ሰላም፣ እንዴት አደራችሁ? እስቲ ዘገባውንም አብረን ተከታትለናል። እንደው የደም ግፊት አጋላጭ ሁኔታዎች በተለይ ደግሞ እንደ ኢትዮጵያ ባሉ ሀገራት ምንድን ናቸው? ኖርማሊ ለደም ግፊት የሚያጋልጡ ነገሮች ብዙ ነገሮች ናቸው እና እንደገና ደግሞ ፕሪቨንተብል መከላከል የምንችላቸው ነገሮች ናቸው። ዋናው ችግር ሆኖ የሚቀርበው ላይፍ ስታይል ነው። ላይፍ ስታይል ማለት የአኗኗር ሁኔታን በስርዓቱ አለመያዝና በስርዓቱ አስተካክሎ አለመንዳት። ምን ምን ናቸው ብንልም አንደኛ ለምሳሌ ከአመጋገብ አንስቶ ሰውየው ምግቡን አስተካክሎ ካልተመገበ ለዚህ ለደም ግፊት ችግር ሊጋለጥ ይችላል። ምን ማለት ነው አመጋገብ ማለት ብለን ወደ ውስጥ ገብተን በትንሹ ማየት ከሞከርን አንደኛ የምግብ ሁኔታ፣ ሰውየው ለምሳሌ በጣም ፋቲ የሆኑ ጮማ የሆኑ ምግቦችን አብዝቶ የሚመገብ ሰው ከሆነ ለዚህ በሽታ ሊጋለጥ ይችላል ማለት ነው። እንደገና ደግሞ ቬጀቴብልስ የምንላቸው አትክልትና ፍሩት የመሳሰሉት ነገሮችን ቅጠላቅጠልና ፍራፍሬዎችን አካቶ አስተካክሎ አለመመገብ፣ ኖርማሊ በእኛ ካልቸር እንደምታወቀው የነዚህ ምግቦች የመውሰድ እድሉ በጣም ሬር ነው። ሰው አቅሙም ቢኖረው ያንን ነገር ለመብላት
ዝግጁ አለመሆን እነዚህ ነገሮችም ለዛም ያጋለጣሉ ማለት ነው። ከዛ በኋላ ደግሞ አልኮል የማብዛት ሁኔታም እየታየ ስለሆነ በሀገራችን እነዛ ነገሮችም ሊያጋልጡ ይችላሉ ማለት ነው። ሌላው ያው በእኛ ሀገር ትንሽ ነው ሲጋራ መውሰድ ምናምን ማለትም ትንሽም ቢሆን እሱም ከሚያጋልጡት ነገሮች ውስጥ አንዱ ነው። ይሄ እያለ እንደገና ደግሞ በእኛ ባህሪ ስፖርት የመስራት አቅምም በጣም ትንሽ ነው እና ያልተለመደ ነገር ስለሆነ እነዚህ ነገሮች ሰው ቢያደርግ ለዚህ በሽታ የመጋለጥ እድሉ በጣም አናሳ ይሆናል ማለት ነው። ምናልባት ግን የተለየ አጋጣሚ የሚፈጠርባቸው ሰዎች አሉ ወይም ደግሞ እነዚህ ሰዎች ለደም ግፊት ተጋላጭ ናቸው የሚባሉ አይነት ሰዎች አሉ? ከነዚህ ካልናቸው ነገሮች ውጪ እንደገና ደግሞ በበሽታ ምክንያት ሊመጣ የሚችል የደም ግፊት አይነት ማለት ነው። ለምሳሌ ያው ደም ግፊትን ስናስቀምጠው ፕራይመሪ እንላለን ወይም ደግሞ ኢሴንሻል ምክንያቱ የማይታወቅ ማለት ነው። እሱ በብዛት ወደ 95% ይወስዳል ለደም ግፊት ከሚያጋልጡት ውስጥ። እንደገና ደግሞ ሰከንደሪ የምንል እነዚህ ደግሞ 5% ብቻ ናቸው። ለነዛ ሰዎች እዚህ ሰከንደሪ ውስጥ ካሉ የኩላሊት ችግር ካለ እንደገና ደግሞ ኢንዶክራይን የሚባል ነገር አለ እጢዎች ምናምን ለነዛ ነገሮች የተጋለጠ ሰው ከሆነ እንደገና ደግሞ ሌሎች በተፈጥሮ በአውርታ ደም ስር አካባቢ ጥበት ካለ ምናምን ካለ እነዚህ ችግር ያላቸው ሰዎች ዳይሬክትሊ ለዚህ በሽታ ሊጋለጡ ይችላሉ ካልኩት ነገሮች ውጪ ማለት ነው። ምን ማለት ነው? ቀደም ያለው የምግብ ሁኔታ የስፖርት ሁኔታ ምናምን ብለናልና ከነዚህ ውጪ እንደዚህ አይነት በሽታ ያላቸው ሰዎች ለደም ግፊት ችግር ሊጋለጡ ይችላሉ ማለት ነው። ዶክተር እንደው ችግሩን በዚህ ያክል ስፋት ልክ ካነሳ ነው ህብረተሰቡ የደም ግፊት ችግርን በምን መልኩ መከላከል አለበት? ቀደም ሲል ያነሳናቸው ነገሮችም አሉ። የተያዘ ሰውስ ምን አይነት ጥንቃቄ ማድረግ አለበት? የደም ግፊት ችግር ያለበት ሰው ከሆነ ምን አይነት በህይወቱ ውስጥ ምን አይነት ነገሮችን ሊያለማመድ ይገባዋል? የእድሜ ገደብስ ደግሞ አለ ወይ? ኖርማሊ ደም ግፊት የእድሜ ገደብ የለውም መታወቅ ያለበት ማለት ነው። በእኛ ኮሚኒቲ በእኛ ህብረተሰብ ውስጥ አሁን ለምሳሌ ለትልቅ ሰው ተብሎ ይወሰዳል እድሜው ከ60 በላይ 70 በላይ ሆነ ይሄ የደም ግፊት በ20ዎችም በ30ዎችም ሊመጣ ይችላል ማለት ነው። ስለዚህ ማንኛውም ሰው እንደመጀመሪያ ፖይንቱ እኔ እንደ አንድ ባለሙያ ካየነውና ከምናየው ነገር የዚህ በሽታ መሮሩንና በሽታ መሆኑን ሰው አክሴፕት ማድረግ አለበት ማመን አለበት ህብረተሰቡ ማለት ነው። ለምንድነው ዋናው አሁን ችግራችን ደም ግፊት አለ ከተባለ ሰው አምኖ የመቀበል ችግር አለ። ሁለተኛ ደግሞ ለደም ግፊት መድኃኒቱ ሰርስትለው ያንን ነገር አምኖ የመቀበል ችግር ስላለ እንደማ ሜን ፖይንት ዋናው በሽታውን ማመን አለብን ማለት ነው። በሽታው መኖሩን ማለት ነው። ለምንድነው አምኖ የማይቀበሉት? እንደሌላ በሽታ ምልክቶች የሉትም በሽታው ደብቶች አለ አይደል? ሌላ በሽታው ምልክት ይዞ ይሄ ችግር አለብኝ ስለምል ሰውዬው ስትነግሪው አዎ ችግሩ አለብኝ ብሎ ይወስዳል። ደም ግፊት ግን እነዚህ አይነት ምልክቶች ላይኖሩ ይችላል። ምንም ሰውዬው ጀስት ክሊኒክ ሲመጣ ደሙን ሲለካ ደሙ ከፍ ተብሏል ብሎ ይነገረዋል እንጂ እንደ ሌላ በሽታ ቁርጠት፣ ትውከት፣ መሄድ መከልከል ምናምን ግን ወደዛም ሊሄድ ይችላል። እና ገፍቶ ከመጣ እንደ ልብ ችግር ካመጣ እንደ ስትሮክ ካመጣ ያን ጊዜ ያው ግልጽ ሆኖ መጥቷል ማለት ነው። ስለዚህ ለመከላከል አንደኛ እንዳልነው ቅድም ያልነው ነገሮች ይደረጋል። ሁለተኛ ደም ግፊት አለ ከተባለ ሰውየው ሐኪም አድቫይዝ የሚያደርገው ነገር ተቀብሎ በዛ መልክ መሄድ። ሶስተኛ ደግሞ ደረጃዎች አሉ። እኛ ደግሞ ደም ግፊት አለው ተብሎ ሰውየው ወዲያውኑ ወደ ህክምና አንደም አለን የምልክ አለው እዚህ ያህል ቦታ ካለ ኖርማል ነው፣ እዚህ ያህል ቦታ ያለው ትንሽ ከፍ ያለ ነው፣ እዚህ ያህል ቦታ ያለ ደግሞ ወደ መድኃኒት መሄድ አለበት ብለን የምንወስንበት ሁኔታ አለና ግን ያ ነገርን ደግሞ የምፋለሱበት ጊዜ አለ። ሰውየው ኩላሊት ችግር ካለው፣ የልብ ችግር ካለው፣ የምን ችግር ካለው ያ ያልኩሽ መንገድ ማለት ነው ብዙ ነው ትንሽ ነው ትልቅ የምንለው ነገርም ይጠፋና በዛ ባለው ችግር ምክንያት በኖርማል ከምንጀምርበት በፊት መድኃኒቱን መጀመር ልንችል እንችላለንና ዋናው ሰብሰብ እናደርገው ማለት የፈለግነው ነገር እንዳልኩሽ ቀደም የተናገርናቸው ነገር ሰዎች ካደረገ ለዚህ በሽታ የመጋለጥ እድሉ ትንሽ ነው። ተጋልጦ ከመጣ ሐኪም የሚለውን ነገር ሰምቶ ማድረግ አለበት። ሶስተኛ ደግሞ በሽታው ከተገኘ መድኃኒት ወስዶ መከታተልና ደም ግፊት ደግሞ ዝም ብሎ መድኃኒት መውሰድ ሳይሆን በየጊዜው ተለክቶ ማየትና ከወረደ ማስተካከል አልወርድም ካለ በሚሆን ሁኔታ ሐኪሙ
በሚለው መከን መንገድ ማስተካከል እንደው ለመጨረሻ ምናልባት ስፖርታዊ እንቅስቃሴዎችን ማድረግ ለደም ግፊት ችግር አይነተኛ መፍትሄ እንደሆነ ይነሳልና በተለይ የፕሪ ሃይፐርቴንሲቭ የሆነ ደረጃ ላይ ያሉ ሰዎች ወይም ደግሞ በየለኬት መጠኑ ምናልባት ሊነግሩን ይችላል ከዚህ እስከዚህ የሚለውን ነገር በዛ ደረጃ ላይ ያሉ ሰዎች ናቸው መስራት የሚገባቸው ወይስ ከፍተኛ የደም ግፊት ያለባቸው በምን አይነት ደረጃ ላይ ያሉ ሰዎች ናቸው ስፖርታዊ እንቅስቃሴዎችን ማድረግ ያለባቸው በተለይ ፕሪ ሃይፐርቴንሲቭ ላይ ያሉ ደግሞ ወደ ደም ግፊት የተንደረደሩ ያሉ ሰዎችስ ምን አይነት ጥንቃቄ ማድረግ አለባቸው ያ በጣም ቆንጆ ጥያቄ ነውና አንደኛ ስፖርት ለደም ግፊት ታማሚ ሳይሆን ለሁሉ ሰው ጠቃሚ ነው አዘ ጄነራል ማለት ነው ለሁሉ ሰው ለምን ሰውየው ደም ግፊት ታይቷል ስፖርት አድርግ ከመባል ሳይታይ ለማንኛውም ሰው ስፖርት መስራቱ ይጠቅማል ማለት ነው ምንድነው ጥቅሙ ስፖርት ስንሰራ የሰውነት ክብደት እየቀነሰ ይሄዳል የሰውነት ክብደት መጨመርና መወፈር ለደም ግፊት ከሚያጋለጡት ውስጥ አንዱ ነው እንደገና ደግሞ ስፖርት በመሰራ ጊዜ ሰርኩሌሽን በደንብ ይሰራል የደም ስሮች መጥበብን ምናምንም ለመከላከል ይጠቅማል ማለት ነው ስፖርት ስለዚህ ደም ግፊት ፕሪ ሃይፐርቴንሽን ወደ ደም ግፊት እየገቡ ያሉ ሰዎች አንድ ደም ግፊት ያላቸውም ሰዎች ሁለቱም ስፖርት ቢሰሩ ተጠቃሚ ናቸው ለሁለቱም ይጠቅማል ማለት ነው የበሽታው የመጨረሻው ጥጉ ግን ምንድነው ማለት በበሽታው የተያዘ ሰው ምናልባትም አስፈላጊ ቀደም ሲል ያነሳናቸው ጥንቃቄዎች ማድረግ ካልቻለ ምን አይነት ችግሮችን ነው ሊገጥሙት የሚችሉት አዎ ስለዚህ ከደም ግፊት ጋር የሚመጡ ችግሮች በጣም ከባድ ናቸው ስል አንደኛ ደም ግፊት ያለው ሰው ከልብ ብንጀምር ድንገተኛ ሄርት አታክ የሚባል ነገር አለ የልብ ቱቦ መዘጋት ሊያጋልጥ ይችላል ማለት ነው ለዛ ከተጋለጠ ሰውየው ሰደን ድንገተኛ ሞትም ሊመጣ ይችላል ማለት ነው አንድ ሁለተኛ ደግሞ ደም ግፊት ለዛ ለደም ቱቦ መዘጋት ሳይጋለጥ ራሱ ለልብ ምት መዛባትም ሊያጋልጥ ይችላል ማለት ነው ያ የልብ ምት መዛባት ደግሞ ከተፈጠረ ስትሮክ የምንለው የረጋ ደም ወደ ጭንቅላት የሚሄድ እና ሰውየውን ፓራላይዝ የማድረግ ችግር ያመጣል ማለት ነው ይሄ በትንሹ ከወሰን ከልብ ውስጥ ማለት ነው ሁለተኛ ደግሞ ኩላሊትም ደግሞ ያው እንደምታወቀው ስራውን በትክክል እንዳትሰራ ሊያደርግ ይችላል ያ ደግሞ ከመጣ ኩላሊት ደግሞ ማጠብ ይመጣል ከዛ ደግሞ ነቅደ ተከላል ይመጣ ይችላል ማለት ነው እንደ ሶስተኛ ደግሞ ስትሮክ ሊያመጣ ይችላል ነርቭን በተመለከተ ማለት ነው ይሄ ጭንቅላት ውስጥ ደም ሊፈስ ይችላል ያ ደም ከፈሰሰ ደግሞ ሰውየው ፓራላይዝ ሊሆን ይችላል ማለት ነው ሌሎች ደግሞ ፔሪፈራል አርተሪ ዲዚዞች ሊመጣ ይችላል ከሱ ጋር ማለት ነው ስለዚህ ብዙ ነገሮች ነው የሚያመጣውና እነዚህ የጠራናቸው ኮመን እና ትልቅ የሆኑትን ኮስቱ የጠራናው በነርቭ በኩል በልብ በኩል በኩላሊት በኩል ያየ ነው ማለት ነው ሌሎችም አሉ ረዳት ፕሮፌሰር እና የልብ ህክምና ስፔሻሊስት ዶክተር አብዱል ሰመድ አደም እዚህ ስቱዲዮአችን ድረስ መጥተው ለሰጡን ሙያዊ ማብራሪያ ከልብ ነው እናመሰግናለን እኛም በደንብ ነው እናመሰግናለን ታልካ ነው እሺ